ሰላም ቅዱሳን እግዚአብሔር ቤተሰቦች እግዚአብሔር ጸጋና ሰላም ከእናንተ ጋር ነው። ይህ ራይት ፕሌስ ሚኒስትሪ አገልግሎት ነው። በህይወት ራይን አስብ ደግሞ ማድርገው ድርጊት የሐሳብ ውጤት ነው። ራይ ከሌለ ማንም አይፈልግ አንተም ለሌላ ሰው ልትደርስ ሰው በራይና በስሜት መካከለ ያለው ልዩነት ካልገባው በህይወቱ የሚከፍለው ዋጋ በገንዘብ ሊተመን የማይችል የማንነት ቀውስ ውስጥ መግባቱ የማያጠራጥር ሁኔታ ነው። ስሜት በተለዋዋጭ ሁኔታ ውስጥ የሚገለጥ ነው። ራይ ግን በምንም ሁኔታ ውስጥ የሚቀጥል አቋም ነው። በዚህ ባለንበት ኪዳን ውስጥ እውነት በማንነት ደረጃ የተገለጠ ስብዕና እንደሆነ ሰው ማወቅ አለበት። የሚሰማው ነገር ሳይሆን መጽሐፍ ቅዱስ ስለማንነት ስለ ክርስቶስ ነው። ሳቁት ያሰባችሁት ነገር የብዙ ባለራዮችና የዛራይ ተከታዮች ብዙ ርቀት ያለ መጓዝ ሚስጥር ባለራዮች ራያቸው መሰረት ያደረገው የሚያገኙት ውጤት ላይ አድርጎ ማሰብ የተከታዮቻቸው ችግር ደግሞ ራዩ መሰረት ያደረገው ነገሩን የሚያስከለው ባለራይ ላይ ወይም ደግሞ ሰውየው ላይ ነው ይመስላችኋል።